ከሰሞኑ በ1.5 ሚሊዮን ብር ባለ 3 መኝታ አፓርትመንት ባለቤት ይሆኑ የሚል መረጃ በስፋት እየተሰራጨ ነው። አዎ በ1.5 ሚሊዮን ብር ባለ 3 መኝታ አፓርትመንት ድርጅቱ ፐርፐስ ብላክ ኢትዮጵያ ይባላል። ፐርፐስ ብላክ ኢትዮጵያ ለ15 ቀናት አዘጋጀውት የሚለው ልዩ ዕድል መሰረታዊ ዓላማው የቲኤስኤምን አክሲዮን መሸጥ መሆኑን ይገልጻል። በቲኤስኤም ወይም ታወር ሼር ሆልደር ሞዴል የአክሲዮን ስርዓት ቀደም ሲል በ35 ሚሊዮን ብር ተመን ተዘጋጅቶ የነበረውን የፐርፐስ ብላክ ኢትዮጵያ ባለ አክሲዮንና 100 ካሬ ላይ የሚያርፍ ባለ 3 መኝታ አፓርትመንት ባለቤት መሆን የሚያስችል ልዩ ዕድል እስከ ሰኔ 5 ቀን 2015 ዓ.ም ድረስ በ1.5 ሚሊዮን ብር ኩባንያው ባዘጋጀው ልዩ የማስታወቂያ አክሲዮን ሽያጭ ዋጋ ለሚገዙ ቀዳሚ ባለ አክሲዮኖች 100 ካሬ ላይ የሚያርፍ ባለ 3 መኝታ ቤት አፓርትመንት በተጨማሪ ስጦታነት የሚያበረክት ልዩ አጋጣሚ መሆኑን የኩባንያው ዋና ስራ አስፈጻሚ ዶክተር ፍሳ ሸቱ ገልጸዋል። ይህ ለ15 ቀናት ብቻ ነው የተዘጋጀው የተባለው ዕድል ኩባንያው የሚያስፈልገውን ገንዘብ ለማንቀሳቀስ እንዲችል የሚያደርገው መሆኑን የተናገሩት ዋና ስራ አስፈጻሚው የልዩ አጋጣሚ ዋና ዓላማው ፐርፐስ ብላክ በታወር ሼር ሆልደር ሞዴል የአክሲዮን ስርዓት አክሲዮኖችን መሸጥ መሆኑንና አክሲዮኑን በመግዛት የኩባንያው ባለቤትነታቸውን ለሚያረጋግጡ ቀዳሚ ተጠቃሚዎች 100 ካሬ ላይ የሚያርፈውን ባለ 3 መኝታ አፓርትመንት ካለምንም ተጨማሪ ክፍያ ስጦታ አድርጎ እንደሚያበረክት አብራርተዋል። አክሲዮን ሲገዙ ባለ 3 መኝታ ቤት በስጦታ ያገኛሉ እንደማለት ነው። በጥቁር ማህበረሰብ ዘንድ የኑሮ ውድነትን ታሪክ ማድረግንና የገበሬውን ህይወት ማሻሻልን ዋና ራዕይ አድርጎ በኢትዮጵያ የግብርና ኢንዱስትሪ ላይ በቢዝነስ ሞዴል ድህነትን ድል ለማድረግ እየተንቀሳቀሰ የሚገኘው ፐርፐስ ብላክ ኢትዮጵያ ታላላቅ ህልሞቹን እውን ለማድረግ የሚያስችሉት ፕሮጀክቶች ላይ ተሰማርቶ ከጅምሩ መልካም ውጤትና ተስፋ ሰጪ ምርታ እያስመዘገበ መሆኑን ድርጅቱ ይገልጻል። ኩባንያው በኢትዮጵያም ሆነ በአብዛኛው ጥቁር ህዝብ ዘንድ ዋና የምጣኔ ሀብት ምንጭ የሆነው ግብርናን ከኖረበት ልማዳዊና ልዩ ልዩ ተግዳሮቶች የሚስተዋልበት አሰራር ወደ ዘመናዊ የአስተራረስ ስርዓት ለማሸጋገርና ለረጅም ክፍለ ዘመናት እጅግ አድካሚ በሆነና በተነጣጠለ መንገድ የራሱን ህይወት ለአደጋ አጋልጦ የግብርና ምርቶችን እያመረተ አገር ሲመግብ የነበረውን ገበሬ ዘላቂ እፎይታ ለመስጠት አልሞ በየጊዜው አዳዲስና ታላላቅ ፕሮጀክቶችን ወደ ተግባር የማስገባት ሂደት ላይ መሆኑንም ይገልጻል። ፐርፐስ ብላክ ኢትዮጵያ ከተሰማራባቸውና ግብርና ላይ ስር ነቀል ለውጥ ለማምጣት ከሚያስችሉት ፕሮጀክቶቹ መካከል ከገበሬው የተቀናጀ ግብርና ማስፋፊያ መርሃ ግብር ዋነኛው ሲሆን፣ ገበሬዎችን በኩታ ገጠም እርሻ በማደራጀት በአንድ ኩታ ገጠም እርሻ 100 ገበሬዎችን አካቶ በአምስት ዓመታት ውስጥ 1 ሚሊዮን ገበሬዎችን በ10,000 ኩታ ገጠም እርሻዎች ላይ ለማካተት ማቀዱንም አስታውቋል። ፐርፐስ ብላክ ኢትዮጵያ ከገበሬው የተቀናጀ ግብርና ማስፋፊያ መርሃ ግብር ላይ የታቀዱትን የኩታ ገጠም እርሻዎች ትግበራ እውን ከማድረግ አንጻር የኩባንያውን የገንዘብ አቅም ለማደራጀት የሚያስችሉ ልዩ ልዩ አጋዥ ፕሮጀክቶችን አስተዋውቆ በመንቀሳቀስ ላይ ሲሆን፣ በወረሃ ታህሳስ የተጀመረውና 115 ወለል ካለው ከገበሬው ህንፃ በተጨማሪ ሌሎች ለመኖሪያ፣ ለመዝናኛ፣ ለገበያ እንዲሁም ለልዩ ልዩ አገልግሎት የሚውሉ ግንባታዎችን ለማከናወን 60 ቢሊዮን ብር ወጪ የሚያስፈልገው ታወር ሼር ሆልደር ሞዴል የተሰኘው የታወር ባለ አክሲዮን ስርዓት በኩታ ገጠም እርሻ ለሚከናወነው ስራ ካፒታል ማንቀሳቀሻነት የተጀመረ ግዙፍ ፕሮጀክት መሆኑንም ይገልጻል። በዚህም መሰረት ድርጅቱ ባለ 3 መኝታ አፓርትመንት 9 ሚሊዮን ብር እንደሚሸጥ ይፋ አድርጓል። ባለ 3 መኝታ አፓርትመንት ተሰጣለው ማለቱ ግን ጥያቄ ያስነሳ ነው። ፐርፐስ ብላክ የተባለው ድርጅት በ1.5 ሚሊዮን ብር ብቻ ባለ 3 መኝታ አፓርትመንት ያውም ሜክሲኮ ላይ እየሸጥኩ ነው ብሎ በሚዲያዎች በስፋት አስነግሯል። በርካቶችም ግዢ እየፈጸሙ እንደሚገኝ ይታወቃል። ለቀናት በዚህ ዙሪያ መረጃ ለማሰባሰብ የሞከረው ጋዜጠኛ ኤልያስ መሰረት ከድርጅቱ መልስ ባለማግኘቱ ህዝብ የራሱን ግንዛቤ እንዲወስድ በሚል የራሱን ሐሳብ እንደሚከተለው ገልጿል። ፐርፐስ ብላክ መሃል ሜክሲኮ ለሚገነባው ቅንጡ ባለ 100 ካሬ ባለ 3 መኝታ ቤቶች በ1.5 ሚሊዮን ብር ብቻ እያለ አስተዋውቋል። በአካባቢው ያሉ ተመሳሳይ አፓርትመንቶች እስከ 30 ሚሊዮን ብር ይሸጣሉ። ነገር ግን ማረጋገጥ የተቻለው ሰዎች ይህን ማስታወቂያ ሰምተው ሲሄዱ የሚቀርብላቸው የቤት ግዢ ሳይሆን የአክሲዮን ሽያጭ ወለው። ከላይ ከድርጅቱ ያገኘነው መረጃም በ1.5 ሚሊዮን ብር ቤት ይባል እንጂ ቆይቶ አክሲዮን በ1.5 ሚሊዮን ብር ለሚገዙ አፓርትመንት እንሰጣለን ይላል።
ሜክሲኮ ላይ ይሰራል የተባለው ህንጻ ባለ 115 ፎቅ ነው። ነገር ግን የት ቦታ እንደሚገነባ መናገር አልተፈለገም። ሲጠየቅም ይህ የድርጅቱ ሚስጥር ነው፣ ወደፊት እናሳውቃለን እያለ ይገኛል። የተገኘው መረጃ እንደሚያሳየው ከሆነ ግን ሜክሲኮ በሚገኝ የአንድ ፋብሪካ ቦታ ላይ ህንጻውን ለመስራት የታሰበ ሲሆን፣ ሆኖም በተወሰነ ጊዜ ውስጥ ክፍያ እንዲፈጽሙ መጠየቃቸው ታውቋል። ታዲያ መሬቱ እንኳን ሳይገኝ ነው ይህን ያህል ማስታወቂያ በድፍረት እየተነገረ ያለው። ድርጅቱ የዛሬ ወር ገደማ ይህን የአፓርትመንት ሽያጭ ሲያስተዋውቅ ነበር። በወቅቱ ግን የባለ 3 መኝታ አፓርትመንት ዋጋ 9 ሚሊዮን ብር ነበር። አሁን ምረክሶ ምን ተገኝቶ ወይም ምን ታስቦ ይህ ዋጋ ወደማይታመን 1.5 ሚሊዮን ብር ዝቅ አለ የሚለውንም ድርጅቱ መልስ አልሰጠበትም። ሰዎች ኮንትራክቱን ይዘው እንዳይወጡ በፎቶ እንኳን እንዳያስቀሩ ተደርገዋል ያለው ጋዜጠኛ መሰረት በስልክ መረጃ የሚጠይቅም በአካል ካልሆነ መረጃ እንዳያገኙናል ሲል አስታውቋል። ይህ በአፍሪካ ረጅሙ ይሆናል የተባለው ህንጻ 60 ቢሊዮን ብር ይፈጃል ተብሏል። ታዲያ ሁሉንም ወጪ በሼር ወይም አደራጆቹ ሌላ የፋይናንስ ምንጭ ተጠቅመው ይገነቡታል የሚለውም ምላሽ አልተሰጠበትም። ፐርፐስ ብላክ እስካሁን ምርቶችን የሚያከፋፍልባቸው ሱቆች 6 ወይም 7 ብቻ ሲሆኑ የመጀመሪያ እቅዱ እጅግ በርካታ ሱቆችን መክፈት ነበር። ይህ በደንብ ሳይሳካና ዋናው ዓላማ ግቡን ሳይመታ ነው ወደ ሪል ስቴትና ሚዲያ ጭምር መግባቱ የታወቀው። ቀድመው ከድርጅቱ ሼር የገዙ እስካሁን የአክሲዮን ትርፍ ክፍፍላቸውን አለማግኘታቸውንም ጋዜጠኛ ኤልያስ አስታውቋል። ድርጅቱ በአንድ ሌላ ማስታወቂያው ኢንቨስትመንቱን በአንድ ወር ውስጥ በሶስት እጥፍ ያሳድጉ በማለት ሼር በስፋት እየሸጠ ነው። የትኛው ኢንቨስትመንቱ ይሆን በወር ሶስት እጥፍ ያደገው ሲልም ጋዜጠኛው ጠይቋል። ድርጅቱ የዛሬ 2 ዓመት ተኩል ገደማ ኢትዮጵያ ሲገባ ፐርፐስ ብላክ በውጭ ያለውን መላው የጥቁር ሕዝብ ከኢትዮጵያ እንዲሁም ከአፍሪካ ጋር የሚያገናኝ ነው፣ ውጭ ያለን ገንዘብ እናስገባለን እንጂ ሀገር ውስጥ ያለ ገንዘብ አንፈልግም ብሎ ነበር። ድርጅቱ በተጨማሪም ካለ ክፍያ ወይም በነፃ ብሮሸሮችን የሚበትኑ ሰዎችን ተመዝገቡ ብሎ እየጠየቀ መሆኑ ተነግሯል። በመሆኑም በ1.5 ሚሊዮን ብር ባለ 3 መኝታ አፓርታማ ይባል እንጂ አክሲዮን መሆኑንና ቤቱ የሚሰጠውም አክሲዮን ለሚገዙ መሆኑ ተጠቅሷል። ስለዚህ በ1.5 ሚሊዮን አክሲዮን ገዝተው ባለ 3 መኝታ አፓርትመንት ያገኙ ቢባል የተሻለ ይገልጸው ነበር። በዚህ ጉዳይ ላይ በርካታ ያልተመለሱ ጥያቄዎች በመኖራቸው መጠንቀቅ አይከፋም። በጉዳዩ ላይ ተጨማሪ መረጃ ያላችሁ ደግሞ በሐሳብ መስጫው ላይ ጻፉልን። ደስ የሚል ቀን ይሁንልን።